እሺ እንደምታዩት የፕሪሚየር ፕሮ ኢንተርፌስ ይሄን ይመስላል ማለት ነው። ልክ እንደማንኛውም ኤዲቲንግ ፕሮግራም ፌርሊ ተመሳሳይ የሆነ ኢንተርፌስ ነው ያለው። እዚህ ጋር ዊንዶውስ ገብታችሁ ኢንተርፌሳችሁ ማስተካከል ትችላላችሁ። ከስተም ቢልድ የሆኑ እንትኖች አሉ እነሱ ጋር ገብታችሁ ማስተካከል ትችላላችሁ ማለት ነው። ለምሳሌ ለሴ ከለር የሚለው አለ እሱ ጋር ገብታችሁ ያው ከለር ምናምን ኤዲት ማድረግ ትችላላችሁ። እንደምታዩት የከለር ለማስተካከል የምትጠቀሙበት እንትን ነው ማለት ነው። ደግሞ የፈለጋችሁን ቱል እንደምታዩት ክሊክ ስታደርጉ ይመጣላችኋል ማለት ነው። ቦታም ያው እንደፈለጋችሁ መቀየር ትችላላችሁ ማለት ነው። ሶ ያው ከስተማይዝ ማድረግ ትችላላችሁ ኢንተርፌሳችሁን እንደፈለጋችሁት። ክሎዝ ማድረግ ሲፈልጉም ያው መዝጋት ነው እና እዚህ ጋር እንትን ታይምላይኑንም የፈለጋችሁ ቦታ ማድረግ ትችላላችሁ። ብቻ እናንተ በሚያመቻችሁ ሁኔታ ማስተካከል ትችላላችሁ ማለት ነው። ከስተማይዝ የሆነ ዩአይ ያለው ኢንተርፌስ ነው ያለው። እሺ አሁን ደግሞ ምንድነው እንዴት ኢምፖርት ማድረግ እንደምንችል ነው ማለት ነው። ሶ መጀመሪያ ፕሮጀክትስ ቅድም እንዳሳያችሁ ዊንዶውስ ትሄዱና ፕሮጀክትስ የሚለውን ፓነል ታበራላችሁ ማለት ነው። መጀመሪያ ካለ እዛው ከሌለ ደግሞ እዚህ ጋር ማብራት ትችላላችሁ ማለት ነው። ከዛም ራይት ክሊክ ትነኩና እዚህ ጋር እንደምታዩት ኢምፖርት የሚላለ ኢምፖርት የሚለውን ትነኩታላችሁ ማለት ነው። ከዛ ፋይላችሁን መርጣችሁ ኦፕን ማለት ነው ማለት ነው። ሶ አሁን እንደምታዩት ይኸው ኢምፖርት አድርጎልኛል ማለት ነው። ሌላም ከፈለጋችሁ ልክ እንደዚሁ ራይት ክሊክ ኢምፖርት፣ ከዛ ፋይላችሁን በውስጥ ታደርጉና ኦፕን ማለት ነው። በጣም ሲምፕል ነው ኢምፖርት ማድረግ ፕሪሚየር ፕሮ ላይ። ከዛ አሁን እንዴት ስለ ኦርጋናይዜሽን ነው ያለው። እንዴት ኦርጋናይዝ ማድረግ ትችላላችሁ። ምክንያቱም አሁን ሁለት አይተም ሊሆን ይችላል፣ ግን ወደ ፊት ብዙ አይተም ኤዲት የምታደርጉ ከሆነ ኦርጋናይዜሽን ያስፈልጋል። ከዛ የምትፈልጉትን ነገሮች አታገኟቸውም። ሶ ከታች ቢን የምትላለች እሷን ተነኳትና የሆነ የፎልደር ምልክት ፎልደር ክሬት ታደርጋላችሁ ማለት ነው። ከዛ የፈልጋችሁን እንትን ድራግ አድርጋችሁ ድሮፕ ማድረግ ነው። አውዲዮም ልክ እንደዚህ እንደምታዩት ድሮፕ ማድረግ ማለት ነው። ቪዥዋል አውዲዮ ኦርጋናይዝ ይሆናል ማለት ነው። ሳውንድ ኢፌክትም ካላችሁ አድ ማድረግ ትችላላችሁ። የተለያዩ ነገር ግራፊክስ ካላችሁ እዛው አድ ታደርጋላችሁ ማለት ነው። ሶ ቀላል እና እንትኑን እንደዚህ መቀየር ትችላላችሁ። ከታች የተሻለ ማድረግ ትችላላችሁ ማለት ነው። ልክ እንደዚህ ምክንያቱም ይሄ ቀለም መቀየር ትችላላችሁ ምናምን የሆነ ሞር ኦርጋናይዝድ ነው እንደዚህ ሲሆን በተመቻችሁ ወይ በቅድሙ ነው ወይ ደግሞ በአሁኑ። እና ደግሞ አሁን ሲኩዌንስ ምን እንደሆነ እንረዳ ማለት ነው። ቀጥታ ሲኩዌንስ ምን እንደሆነ ሲኩዌንስ ማለት ያው ቪዲዮአችሁን ኤዲት የምታደርጉት ነው ማኒፑሌት የምታደርጉበት የምታስተካክሉበት ቦታ ነው ማለት ነው። ሶ ሲኩዌንስ ክሬት ለማድረግ እንደምታዩት እዚህ ጋር ኒው አይተም የሚል አለ። እሱን ክሊክ ታደርጉና ከላይ ሲኩዌንስ እንትላለች ማለት ነው። ክሊክ ታደርጉታላችሁ። ከዛም እንደምታዩት ፕሪሴት ካላችሁ ፕሪሴት ከስተም ክሬት የተደረገ ካላችሁ እዚህ ጋር መምረጥ ትችላላችሁ። ወይ ደግሞ ሴቲንግ ውስጥ ገብታችሁ ያው ከስተም ብላችሁ የራሳችሁ ማድረግ ትችላላችሁ። 23 ፍሬም ሬት አድርጉት። ይሄ ስታንዳርድ ነው ለሁሉም ለማንኛውም ቪዲዮ ስታንዳርድ ነው። then 1920 by 1080 አድርጉት HD ኳሊቲ ማለት ነው። ከዛ አስፔክት ሬሽዮ 16:9 ማለት ነው። ከዛ ስኩዌር ፒክሰልስ አድርጉት። ከዛ ደግሞ ስኩዌር ፒክሰል አድርጉት። ታይፖድ ብቻ ይሄን አድቫንስድ ስትሆኑ ሞር ያው መቀየር ትችላላችሁ ማለት ነው። ግን ያው በቤዚኩ ይሄ ቤዚክ የሚባለው ነው። እነዚህ ሴቲንጎቹን አድርጋችሁ ኦኬ ትላላችሁ ማለት ነው። ያሳያችሁ ዘን ይሄው እንደምታዩት ሲኩዌንስ ክሬት አድርገናል ማለት ነው። ሶ ያው ሲኩዌንሳችን ይሄን ይመስላል። አዲስ ነገር የለውም። ልክ በማንኛውም አይነት ቪዲዮ ኤዲቲንግ ፕሮግራም የምታዩት ነገር ነው። ዘን ያው ማስገባት ሲፈልጉ ወደ ሲኩዌንሳችሁ ቪዲዮ ማስገባት ሲፈልጉ ድራግ ታደርጉና ድሮፕ ታደርጉታላችሁ ማለት ነው። ሲኩዌንሱ ላይ እዚህ ጋር እንደምታዩት this clip does not match the sequence setting, change sequence to match the clip setting ይላል ማለት ነው። ሶ ይሄ ሴቲንግ እኔም 1080 ነበር ያልኩት ቅድም እንዳያችሁት። ይሄ ቪዲዮ ግን 720 ስለሆነ ስለማይመሳሰል ነው። ሶ just change sequence setting ትሉታላችሁ ይስተካከላል ማለት ነው። ዘን ይሄው አድ አድርገናል ማለት ነው። እንትናችን ሲኩዌንሳችን ቪዲዮአችን ወደ ሲኩዌንሳችን እንደዚህ አድ አድርገናል ማለት ነው። ሶ እንደዚህ ናቪጌት ማድረግ ትችላላችሁ። ናቪጌት ለማድረግ ይሄን ክሊክ ታደርጉትና ወደ ጎን ማለት ነው ማስፋት ማጥበብ ትችላላችሁ። ዘን ደግሞ አውዲዮ እንደዚህ ሌላ አውዲዮ ፋይል መስከቶ ይሄው A1 የሚያለው አውዲዮ ማለት ነው። እዛ ላይ
ድሮፕ ታደርጉታላችሁ ማለት ነው። ሶ ያው እንደዚህ ነው ሲኩዌንሳችን ላይ ማለት ነው። ሶ የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ደግሞ እንዴት ቱሎቹን መጠቀም እንደምንችል እናያለን ማለት ነው። አመሰግናለሁ።